አግራት በተቀናጀና በሰመረ መልኩ ድግታቸው ለማፈጠን ይረዳቸው ዘንድ ያግሮስ ገበያቸው ላይ በከፍተኛ ሁኔታ ትኩረት አድርገው ሲሰሩ ሚስተዋላል። በተለይ እንደ ኢትዮጵያ ያሉ ሀገራት ዋነኛው የድግት አጋጅ መሳሪያ ተደርጎም ይወሰዳል ያግሮስ ገቢም በማሳደግ ለሚደረገው የድግት ግስጋሴ ህዝቡ ተረድቶ በአቀኝነት ላይ በተመረኮዘ መልኩ የሚጠበቅበትን ሲያደርግ ደግሞ ጥቅሙ ከጥፍም በላይ የመሆኑ ድል ሰፊም ነው። መዲናችን አዲስ አበባ ከባሳለፍነው ሳምንት ከንግዱ ማህበረሰብ ተጠብቃሉ ያለችውን እቅድ ለማሳካት እንቅስቃሴን ጀምራለች። 2017 ገቢ አሳሳብ ጊዜ ከሐምሌ 1 እስከ ሐምሌ 30 ነው የደረጃ አምራ ግብር ከፋይ ማሳወቂያ ወቅታቸው። እንደ ክፍለ ከተማ ያለን ግብር ከፋይ ብዛት ደረጃ አሊታ ወደ 4944 ግብር ከፋይ ነው ያለን። ደረጃ ለ ወደ 3108 ግብር ከፋይ ነው ያለን። ደረጃ መሯ ትልቁ ሚዞ ደረጃ መሯ ነው። ወደ 38109 ግብር ከፋዮች ነው የምናስተናግደው። አጠቃላይ በቅርንጫፋችን ወደ 48900 ግብር ከፋይ ነው አገልግሎት የምንሰጣቸው። አሁን ዋናው እና ትልቁ ትኩረት አድርገን በዚህ ወር የምናስተናግዳቸው የደረጃ አምራ ግብር ከፋዮች ናቸው ማለት ነው። በቂርቆስ አነስተኛ ግብር ከፋዮች ላይ ያለን አሁን አንደኛ ደረጃ ሀሌታዋ ወደ 6170 ግብር ከፋዮች አሉን። ለደግሞ 4480 ናቸው። አምሮሃ አሁንም የቅድመ ዝግጅት የምናደርግባቸው 19157 ግብር ከፋዮች በ10 ወረዳዎች ላይ ግብር ከፋዮች አሉን። በአጠቃላይ እንግዲህ ወደ 29807 ነው ያሉ። ታክስ ያው በየዘመኑ የሚሰበሰብ ነው። በመሆኑም የ2016 ግብር ዘመን ገቢ መሰብሰቢያ ወቅት ከሐምሌ 1 ጀምሮ እስከ ጥቅምት 30 ባለው 120 ቀናት ውስጥ ወይም 4 ወራት ውስጥ የሚሰበሰብ ነው። ይህ አሰባሰብ እንግዲህ በገቢ ግብር አዋጁ ድንጋጌ መሰረት ያው ግብር ከፋዮች በ3 ደረጃ ይመደባሉ። የመጀመሪያው ደረጃ ሀመርሃ የምንላቸው ዓመታዊ ገቢያቸው እስከ 500 ሺህ ያሉ በወረዳ ማይክሮ ግብር ከፋይ ጽህፈት ቤት ስር የሚገኙ ናቸው። እነዚህ ከሐምሌ 1 እስከ ሐምሌ 30 ባለው ጊዜ ውስጥ የሚከፍሉ ናቸው። እቅዱን ለማሳካት አስቀድሞ የሚከውኑ ተግባራት ሰፊ ናቸው። እነዚህን ጠንቅቆ አውቆና ተረድቶ ወደ ተግባር መግባት ደግሞ የመጀመሪያው ምዕራፍም ያደርገዋል። አጠቃላይ እንደ እቅድ የተሰጠን በዚህ በጀት ዓመት ወደ 6 ቢሊዮን ብር እንድንሰበሰብ ነው እቅዱ የተሰጠን። ከባለፈው ዓመት አንጻርም የገቢ እቅድ ነው የተሰጠን። ይህንን እቅድ ለማሳካት ያው የተለያዩ ስራዎች ለመስራት ጥረት አድርገናል። በተለይ የዝግጅት ምዕራፉ ላይ አንደኛ ከሰው ኃይል አንጻር የሰው ኃይል ቀድመ ብለን ባለፈው ወራቶች ላይ የሰው ኃይል ጉድለት የሚታዩበት ወረዳዎች ላይ ፍተሻ በማድረግ የማስተካከል ስራ ሰርተናል። አንዱ ትልቁ የሰው ኃይል ላይ የመስራት ስራ ነው እየሰራ ነው። ከሱም በተጨማሪ ስልጠኖች፣ የተለያዩ ስልጠኖች፣ አጫጭር ስልጠኖች መስጠት ጥረት ተደርጓል። ከሰው ኃይል ጋር ያሉን ጉዳዮች በሱ መንገድ ለመፍታት ጥረቶች ተደርጓል ማለት ነው። እቅዳችን 4 ቢሊየን 61 ሚሊየን 326879 50 ነበረ እንደ እቅድ በ2016 ተሰጠን። ተቅዳችን በላይ 283 ሚሊየን 409 547 ብር ብልጫ አለው ማለት ነው። ይሄን ያህል እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገሮች ልማት ቀዳሚ አጀንዳ ነው። ልማት ደግሞ ሌላ ከየትም አይመጣም፣ ከግብር እና ከመሳሰሉት ገቢዎች። ሰፊ ልማት ስናስብ ሰፊ የግብር መክፈል ንቅናቄ ሊኖር ይገባል ማለት ነው። በ2015 የበጀት ዓመት የግብር አከፋፈሉ ከነጋዴው ህብረተሰብ እጅግ በጣም መልካም ነበር። ከእቅዱ 103% ነው የተሳካው። በ2016 ደግሞ ከዛ የተሻለ ለመስራት አቅደናል። ምክንያቱም እንደሚታየው ሰፊ ልማት በከተማችን እየተከናወነ ነው። ይህን ልማት በግብር መደገፍ ያስፈልጋል። ምቹ የስራ አካባቢ መፍጠር ግብር ከፋይ ማህበረሰብ በኔነት ስሜት ተሰምቶት አገልግሎቱን በተቀላጠፈና ውጤት መር በሆነ መንገድ እንዲያካሄድም የመርዳት አቅሙ ከፍተኛ ነውና ሁለቱ ክፍለ ከተሞች ይህንን ማጠናቀቃቸው አንዱ ተግባራቸውም አድርገውታል።
በዚህ ካምሊ 1 እስከ ካምሊ 30 ግብር ከፋዮች በሚያሳውቁበት ወቅት ያለምንም ችግር እንግልት ውስጥ ሳይገቡ አገልግሎት እንዲያገኙ ኮምፒውተሮቹን የማስተካከል ስራ ከማብራት ጋር ታይዞ ጄኔሬተሮቹን የማስተካከል ስራዎች ሰርተናል። በተለይ ቢሮዎቹን ከማደስ አንጻር ግብር ከፋው ስነጣ ምቹ የስራ አካባቢ እንዲኖረው ከማድረግ አንጻር አብዛኞቹን ቢሮ የማጽዳት ስራ የማስዋብ ስራ ተሰርቷል። ከግባት አንጻርም የተሻሉ ነገሮች ለመስራት ጥረት አድርገናል ባለፈው ወራቶች ማለት ነው። የደረጃ ማሳመታዊ ማስታወቂያ ወቅት ነው። ይሄ ደግሞ የሚመጡት ግብር ከፋዎቻችን ቀልጣፋና ፍትሐዊ ተደራሽ የሆነ አገልግሎት ለመስጠት ቅድመ ዝግጅት አጠናቀናል። እሱም እንዴት ነው ሁላቸውም በኋላ እንደጨናነቁ ወደ ሐምሌ 25 አካባቢ እንዳይሄዱ ከሐምሌ 1 ጀምሮ ሁሉም መጥተው ሆነ በነቂስ መጥተው እንዲያሳውቁ በየቀጠናው ነው አወለ ሰፈጡ ቅስቀሳ ተካሂዷል። ሁላቸውም እንዲያውቁ ተደርጓል በየቀጠናው። ይሄ ቢሮ ድሮ አቀዋለሁ እንዲህ አልነበረም። ዋናው ለሰራተኛውም ቢሆን ለተገልጋይም ኮንዲሲቭ የሆነ ኢንቫይሮንመንት መፍጠር ወሳኝ ነው። ስለዚህ አሁን ላይቱ እንደዚህ መሆኑ ዋቴቨር ለነሱም ጥሩ ስሜት ይሰጣል ለተገልጋዩም ጥሩ ስሜት ይሰጣልና ጥሩ አርጋችኋል በየሄንን ለማለት ነው። በመጀመሪያም ያው ግብር ከፋዮቹ ግብር ለመክፈል የሚመጡበት ሰዓት ጽዱና ምቹ የሆነ ቦታ እንዲሆን በማድረግ ያው የቢሮ ጽዳት የቢሮ ውበት ከንግድና ኢንዱስትሪ ጋር በጋራ በመቀናጀት የሰራንበት ሁኔታ አለ። አንደኛው እሱ ነው። ሌላኛው ደግሞ አዳዲስ ሰራተኞችም ክፍተት ያሉትን እንዲሟሉ አድርገናል። ካለው ግብር ከፋይ አንጻር መጀመሪያ የሚጀምረው ከቢሮ ነውና ቢሮውን ከማደስ ጀምረናል። ጠባብ ለግብር ከፋይም ለሰራተኛ የማይመችበት ሁኔታ ነበር የነበረው። አሁን ግን በጥሩ ሁኔታ ታድሶ አዳዲስ መገልገያ እቃዎችም ተደርገው ምቹ ሁኔታ ሆኗል ለሰራተኛውም ለግብር ከፋይም ማለት ነው። ቢያንስ በዋና መስሪያ ቤት ደረጃ ለኛ 3 ወረዳዎችን ጥገና አድርጎልናል ምቹ ሁኔታ እንዲኖር ቢሮዎችም ማለት ነው የወረዳ ቢሮዎችን። እኛ ቀሪ 7 ወረዳዎች ላይ ከአንድ እስከ 3 ወረዳዎች በራስ አቅም መስራት አለባችሁ ነበር የተባልነው። እንደ ቄርቆስ ግን 3ቱ በዋና መስሪያ ቤት ሲሰሩ 7ቱንም ግብር ከፋዎቻችንን ለምነን በቁሳቁስና በአይነት ስፖንሰር ፈልገን 10ሩም ወረዳ ዝግጁ አድርገናል ማለት ነው። በየአመቱ ይሄንን ወቅት በጋራ ተረባርበን የምንሰራበት ወቅት ነውና ለግብር ከፋዩም ባገኙት አጋጣሚ ሁሉ አዌርነስ እየፈጠሩ ከኛ ጋር ተቀናጅተው በጥሩ መንፈስ የምንሰራበት ጊዜ ነው። ለግብር ከፋዩ በደስታ ደስ ብሎት ያዋጣውን ብር ለልማት ለማውለድ ያደረገ ደስ ብሎት እንዲከፍል ያው ቢሮ እንደመታየት በዚህ መልክ ተውቧል ተዘጋጅቷል። ወንበሮችም በዚህ ልክ ተቀምጧል። ጠረጴዛዎችም ኮምፒውተሮችም ሁሉ ተሟልቷል። ፕሪንተርም ጭምር ተሟልቷል። ቪዲዮ ሆኖ እንዲከፍሉ በተሻለ መጠን ደስ ብሎት እንዲከፍል አፕሪሼት ለማድረግ እኛም በሙሉ ልብ በቅንነት ለማገልገል ስለዚህችን ጨርሰን ግብር ከፋዮቻችን በሰላም እየጠበቅን ነው ማለት ነው። በየአመቱ ከተማዋ ያመነጨችውን ሀብት ለመሰብሰብ እና የተጀመሩ ሜጋ ፕሮጀክቶች አሉ። በከተማ ውስጥ ላይ እንደምናየው የኮሪደር ልማቶች፣ ሌሎችም የመንገድ ስራዎች የሚሰሩት ብዙ ልማት ስላለ በእነዚህ ልማቶች ደግሞ ገቢን አሟጦ መሰብሰብ አስፈላጊ በመሆኑ የወረዳዎች አቅም በጥፍ እኛም ከ50 እስከ 60 በመቶ እድገት ይጠበቃል። በዚህ 2017 ከ16ም የላቀ አፈጻጸም በተሻለ ማለት ነው። ባለማችን እንደነ ፊላዴልፊያ እና ሜሪላንድ የመሳሰሉ ከተሞች ከአጠቃላይ የአግሮስ ገቢ ግብር ታክስ ከፍተኛውን በማስገባት የሚታወቁ ከተሞች ናቸው። እዚህም ለዜጎች ምቹ ሁኔታዎችን መፍጠራቸው ብቻ ሳይሆን የዘመነ ቴክኖሎጂ መጠቀማቸው አንዱ ምክንያት ተደርጎ ተወስዷል። በባለሙያዎች ዘንድሮስ ቦሌ ክፍለ ከተማና ቂርቆስ ክፍለ ከተማ በዚህ ረገድ ምን ሰሩ? ቴክኖሎጂ ጋር በተያያዘ አሁን እንደምታውቀው ባለፈው 2 አመታት ጀምሮ ግብር ከፋው ቤቱ ቁጭ ብሎ ግብሩን እንዲያሳውቅ ለማድረግ ጥሩ ስራ ተሰርቷል። የኢቲ ታክስ ሲስተም ይባል ሲስተም ዲቨሎፕ በማድረግ ሰው ቤቱ ቁጭ ብሎ በሞባይል ባንኪንግ ወይ በቴሌብር ግብሩን እንዲከፍል ማድረግ ተችሏል። በዚህ አመትም እሱን አጠናክረን እንቀጥለው። የሚደረግልን ድጋፍ ከፍተኛ ነው። አሰራሮችን እንቅፋት የሆኑትን በማስተካከል እኛ ላይ ደጋፊ ባለሙያዎችን ሱፐርቪዥን በመመደብ
በዚህ በጋራ ችግሮችን እየገመገምን የማሳካያ መንገዶችን በጋራ እየተነጋገር ብቁ አመራር በመስጠት እኛም ነቅተን እንድንመራ ታይደረስ ያደረጋ ከያር በመሆኑ ይሄ ውጤት እንዲመጣ ተደርጓል። ግብር ከፋየም ደግሞ አሁን ያው እንደበፊቱ እዚህ ጋር መጥቶ ግርግር የሚፈጥርበት የሚጨናነቅበት ለሊት ወረፋ መጥቶ የሚጠብቅበት ሁኔታ የለም። ያው ያከራይ ተከራይ ካልሆነ በስተቀር የንግድ ግብር ከፋዮች እዚህ መምጣት አይጠበቅባቸውም ማለት ነው፣ አዳዲስ ካልሆነ በስተቀር። ስለዚህ ይሄንን ያው እንደ አዲስ ያው በጥሩ ጎን የሚታይበት ሁኔታ ነው ያለው። እንደበፊቱ ብዙ እንግልትና ወረፋ ሳይገጥማቸው ቤታቸው ሆኖ ግብራቸውን የሚከፍሉበት ሁኔታ የተመቻቸበት ነው ያለው። ከትድሮ የተለየ በቃ ለግብር ከፋዩ ምቹ ሁኔታ ነው የፈጠረበት ሁኔታ ነው ያለው። ቴክኖሎጂውና ቀደም ሲልም ጀምረናል 2015 የግብር ዘመንም እንደዚሁ ነበር ስንጠቀምበት የነበረው። ግብር እንግዲህ ዴቨሎፕመንት ሲባል ዋናው መነሻው የሚሆነው የግብር ነው። ከህብረተሰቡ የሚሰበሰብ ግብር ነው። ከህብረተሰቡ የሚሰበሰብ ግብር ደግሞ በወቅቱ መሰብሰብን ይጠይቃል። እንዲሁም ደግሞ በሀቀኝነት ግብርን መክፈል ደግሞ የግድ ይላል ከግብር ከፋዩ። ይሄን ግብር ደግሞ ተሰብስቦ ለህብረተሰቡ የትምህርት፣ የጤና እንዲሁም ደግሞ የመንገድ አገልግሎቶች ሁሉ ማንኛውም አገልግሎቶች የሚሰጡት ከዚሁ ከግብር የሚሰበሰብ ገንዘብ ነው። አብዛኛው በተለይ ትልልቅ ሰዎች እዚሁ መጥተው መስተናገድ የሚፈልጉ አሉ። ከነሱ ውጪ ቴክስት በየቤታቸው ይደርሳቸዋል። ስለዚህ ቤታቸው ሆኖ መክፈል የሚችሉበትን ሁኔታ መስሪያ ቤቱ አመቻችቷል ማለት ነው። አሁን በዚህ ዓመት ሶስተኛ ዓመት ነው የሚሆነውና ብዙም ከስተመር ግብር ከፋይ ይመጣል ብለን አንጠብቅም ማለት ነው። ባለበት ሆኖ የሚከፍልበት ሁኔታ አለ። ቢመጣም እንኳን ወረፋ የሚጠብቅበት ሁኔታ አይኖርም። በሶስት ደረጃ የሚከፈሉ ግብር ከፋዮች አሉ። ደረጃ ሀመርሃ፣ ደረጃ ለና፣ ደረጃ ሀሌታዋ ማለት ነው። እንደየደረጃቸው የግብር መክፈያ ጊዜያቸው ይለያያል። ደረጃ ሀመርሃዎች ከሐምሌ 1 እስከ ሐምሌ 30 2016 የግብር መክፈያ ወቅታቸው ነው። በወረዳ ነው ግብራቸውን የሚከፍሉት። እነዚህ ግብር ከፋዮች አሁን በተዘረጋላቸው ስርዓት መሰረት በ776 መልእክት ይደርሳቸዋል ግብራቸውን እንዲከፍሉ። ስለዚህ በተቻለ መጠን ግብራቸውን በቴሌብርና እንዲሁም ደግሞ በኢትዮጵያ ንግድ ባንክ የሲስተም ግብራቸውን ያለምንም ውጣ ውረድና ድካም መክፈል ይችላል። የ2017 የበጀት ዓመት እቅድ በጣም ብዙ ስለሆነ እሱን ለማሳካት የተለያዩ ስራዎች ተሰርተዋል። አንደኛው ግምታቸው ተሻሽሎ ባገኙት ገቢ ልክ እንዲሆን ተገምቷል። ሁለተኛው የክራይ ገቢ በውል ለሚስተናገዱት እነሱ ውላቸው ደግሞ ባመጡት ብቻ ሳይሆን በክረንት ማርኬት ቫሊ ወይም አሁን በገበያ ጥናት ተደርጎ እሱም ቅድመ ዝግጅት አልቆ ግብር ከፋይ እየጠበቀ ነው። ሶስተኛው ሁሉ መለቅስ መጥተው ባላቸው የገቢ ልክ ደስ ብሏቸው ቤታቸው ቁጭ ብለው እንዲያሳውቁ የቴክኖሎጂ ስርዓት ተጠናቆ ለስራ ዝግጁ ሆነው እነሱ ነው እየጠበቅ ነው። አሁን ሐምሌ ግብር ከፋዮቻችን መጀመሪያ ቁጥር እንሰጣቸዋለን። በቅድመ ክፍያ በተራ ቁጥር እንዲከፍሉ ብሮሸር አለን። ብሮሸር እናድላቸዋለን። ከዛ በኋላ በቁጥራቸው መሰረት እናስተናግዳቸዋለን። በአሁኑ ወቅት ግብር የሚከፈልበት መንገድ ቀላልና ዘመናዊ በማድረጉ አሁን ከእንግልት የተሻለ ሁኔታዎች ተፈጥሯል የሚል እምነት አለኝ። ነጋዴውም ግብር ማለት ምን እንደሆነ በአብዛኛው የሚረዳ ነው። ግብር ፍትሃዊ እንዲሆን ይፈልጋል እንጂ ግብር ላይ ምንም ሄስቴሽን የለም። ግብር ለመክፈል ዝግጁ ነው ማህበረሰቡ። ግብር የሚከፈለው ተመልሶ ነጋዴውን የሚጠቅም እንደሆነ ወይም በኢኮኖሚ የሚያነቃቃ እንደሆነ የስራ እንደሚፈጥርለትም ስለሚያምን ግብር ለመክፈል ህብረተሰባችን፣ ነጋዴው ዝግጁ ነው የሚል እምነት አለ። አስቀድሞ ተዘጋጅቶ በወቅቱ በተለይ ደግሞ በግብር መክፈያ ማብቂያ ላይ የሚሆነውን መጨናነቅ ለማስቀረት በወቅቱ ተገኝቶ የግብሩን መፈጸም እንዳለበት ግንዛቤ ሊኖር ይገባል። በዘንድሮ ዓመት ትንሽ ለየት ያለ ነገር የተጀመረው የገቢ ግብር ማሳወቂያ በስልክ በመልእክት ይደርሳል። ከዚያም በቴሌብር ነው የሚከፈለው። ያላስፈላጊ መጨናነቆችን ያስቀራል ብለን ስለምናስብ
ይሄ ሲደርሰን ነጋዴዎች ቶሎ ብለን ግብሩን በኢፌክት በማድረግ ግብሩን በመክፈል የልማቱ አጋርነታችን ማሳየት ይገባል ብለን እናምናለን። ግብርን መሰብሰብ ብቻ ሳይሆን ከባለድርሻ አካላት ጋር በቅንጅት ለመስራት መወያየቱና እቅድን አስቀምጦ ለመተግበር በጋራ መጓዙ ለውጤቱ ማማር ጉልህ ድርሻ እንዳለው ይታመናል። ትኩረት አድርገን እየሰራን ያለ ነው። እያንዳንዱ ግብር ከፋይ የራሱ ተወካይ አለው። የነጋዴዎች ማህበር እነሱን የማወያየት ቀድሞ ቅስቀሳ እንዲሰሩ የማድረግ ስራ፣ መገጫና ወለድ ውስጥ ሳይገቡ መተው ግብራቸውን ቀርበው እንዲከፍሉ ከማድረግ አንጻር ሰፋፊ መድረኮች ፈጥረን የማወያ ስራ ሰርተናል። ከሴቶች ሊግ ጋር በመሆን ከወጣቶች ሊግም ጋር በመሆን መድረኮቹን አዘጋጅተናል። እነሱ አቅራቢያ ባሉ በአካባቢያቸው በብሎክ አደረጃጀታቸው በቀጠናቸው ቅስቀሳ እንዲያደርጉ ግብር ከፋዩ ቶሎ ግዴታውን እንዲወጣና መብቱን እንዲጠይቅ ከማድረግ አንጻር ሰፋፊ መድረኮች እየፈጠርን ያለ ነው። ክፍለ ከተማ ወረዳዎች ላይ ያደረግነው ነገር ምንድን ነው? አንደኛ እቅድ ማዘጋጀት ነው። እቅዱ አሁን የተለያዩ አጋር አካላትን ጠርተን ኦፊሻል እናደርጋለን። ከክፍለ ከተማ ካሉ ከተለያዩ ሴክተሮች ጋር ከንግዱ ማህበረሰብ ጋር መድረክ አለን። አሁን በዚህ በእቅዱ መሰረት ይህን ገቢ ለመፈጸም ይዞን እንጂ ከሁለት ቀን በኋላ እንደነዚህ ያለ የንቅናቄ መድረኮች አሉ። ይህ ወቅት አብዛኛው ግብር ከፋይ ወደ ገቢ ሰብሳቢ መስሪያ ቤቱ የሚመጣበት ወቅት በመሆኑ ለግብር አሰባሰቡ የመጀመሪያው ቅድመ ዝግጅት ስራ ይሰራል። ይሄ የሰው ኃይሉን በማዘጋጀት ስልጠና በመስጠት አጠቃላይ በአሰባሰብ ዙሪያ ላይ የጋራ ግንዛቤ አጠቃላይ ሰራተኛ ጋር በመፍጠር፣ ሌላኛው ደግሞ ከባለድርሻ አካላት ጋር ይህን ስራ ስንሰራ እንግዲህ ገቢ ስንሰበስብ በተለይ በማሳወቂያ ወቅት ከአስተዳደሩና ከሌሎች ሴክተር መስሪያ ቤቶችም ጋር በቅንጅት ነው የምንሰራው። ስለዚህ ባለድርሻ አካላት ጋርም ቀድመን ውይይት በማድረግ በዛ አግባብ ውጤታማ የሆነ ገቢ አሰባሰብ ስራ ለመስራት ግብር ከፋዩ ያለ እንግልት በቀላሉ ታክሱን አሳውቆ የሚሄድበትን ስራ ለመስራት ያው ሰፊ ዝግጅት አሁን እያደረግን እንገኛለን። ጥቂት የኪራይ ገቢ ግብር ከፋዮች መጥተው ዲክለር የሚያደርጉበት ሁኔታ ይኖራል እና አንዳንድ እንደ ጥብቅና ምናምን በመረጃ የምናስተናግዳቸው ግብር ከፋዮቻችን የግድ ወደኛ የመምጣት ነገር ይኖራል። ግን ከመጡ በኋላ መረጃውን ከተቀበልን በኋላ ግን አሁንም ሲስተሙን በማስተካከል በስልካቸው መረጃ እንዲደርስና እዛው ግብራቸውን እንዲከፍሉ ከዛም በተፈጠረው የቴክኖሎጂ ምቹነት ከገቢዎችና ንግድና ኢንዱስትሪ ትስስር በመፈጠሩ ክሊራንስ አገልግሎት ራሱ ሳያስፈልጋቸው ቤታቸው ቁጭ ብለው ፍቃዳቸውንም የሚያድሱበት ሁኔታ ምቹ ሁኔታ የተመቻቸላቸው በመሆኑ ለግብር ከፋዩ ጥሩ ነገር አለ ብዬ ነው የማስበው። በከፍተኛ እድገት ላይ የምትገኘው መዲናችን አዲስ አበባ በተያዘው በጀት ዓመት 156 ቢሊዮን ብር ለመሰብሰብ አቅዳለች። ለዚህም እቅዱ ከዳር እንዲደርስ ለሚያጋጥሙ ችግሮች ግብር ከፋዩ አፋጣኝ ምላሽ ለመስጠት ራሱን ማዘጋጀትና ወደ መፍትሄው መጓዝ እንደሚኖርበትም ተገልጿል። የስልክ ቁጥራቸውን ቀደም ብሎ ያስመዘግቡት። የተቀየረ ስልክ ቁጥር ካለ ሜሴጅ ብላክም ልደርሳቸው ስለማይችል የስልክ ቁጥራቸውን የቀየሩ ግብር ከፋዎች ካሉ በየወረዳቸው ቀርቦ አዲስ ስልክ ቁጥር ማስመዝገብ ይኖርባቸዋል። ባስመዘገቡት አዲስ ቁጥር ሚሴጅ ይደርሳቸዋል። በሱ ሚሴጅ መነሻ ተደርጎ ግብራቸውን የሚከፍሉበት ስርዓት ነው ምኖረን። የተቀየሩን ስልክ ቁጥር ያላስመዘገቡ ከሆነ ሚሴጅ ስለማይደርሳቸው እንግልትና መንጉላላት ሊደርስባቸው ስለሚችል በየወረዳቻችን ቀርቦ የተወሰነባቸውን ግብር እንዲወስዱ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ግብር ከፋዎቻችን በአብዛኛው በየደረጃ ያሉ ግብር ከፋዎች ደረጃ ሀመሯም በወረዳ ደረጃ ያው የቤት ግብራቸውን እና የህንፃ ግብር ሌላውም የመኖሪያ ቤት ኮንዶሚኒየም የምንለው ነው ያለ ይህንን በፍላጎት መጥተው በማስተዋወቃቸው በአብዛኛው ተቅድ በላይ እንዲሳካ ተደርጓል። 1 ቢሊየን ብናቅድም ከ1.3 እና 4 ቢሊየን በላይ እንድንሰበሰብ የተደረገው የግብር ከፋዎቻችን ትብብር ነው። ስለዚህ አሁንም እንዳይቀጡ ማለት ነው ቅጣት አለው። በቤት ግብርም ታክሳቸውንም በመክፈል ከሐምሌ 1 እስከ 30 ነው። በዚህ ላይ ታማኝ ግብር ከፋይ ሆናችሁ በባለፈው 2016 እንዳሳያችሁት አሁንም በሰዓቱ መጥተው ያው ጊዜያቸው በመጠቀም ተረጋግተው ወረፋ ሳይበዛ ከወዲሁ መክፈላቸው ላይቀር
ይሄን እድል እንዲጠቀሙበት በዛው አጋጣሚ መልእክት እናስተላልፋለን። አንድ ወር የተገደበ ወር ከመሆኑ ጋር ተያይዞ በሰራተኞች ያለው ዝግጅት ተጨማሪ ለማድረግ ፈልጌ ማልዶ በመግባት አምሽቶ በመስራት ስራዎችን ጭንቅን እንፈጥራለን፣ የሚፈጠረውን ችግር እንፈታለን የሚል እምነት አለኝ። እዚህ ጋር አጽንኦት ሰጥተን ማስረዳት ወይም ማሳወቅ የምንፈልገው ግብር ከፋዮቻችን የመጨረሻዎችን የግብር ከፋይ ጊዜ ጠብቀው የመምጣት ባህልና ልምድ አለ። ይሄ ደግሞ ቅርንጫፍ ጽሕፈት ቤቱም ላይ ሆነ ግብር ከፋዮች ላይ ጫና በመፍጠር አገልግሎትን ያንዛዛል፣ የተጓደለ ያደርጋል፣ እርካታ ያሳጣል። ስለዚህ በተቻለ መጠን ቀደም ብለው በመምጣት የተሻለና ቀልጣፋ አገልግሎት ማግኘት ይችላሉ። የሚመጡትን ለመቀበልና ለማስተናገድ በበቂ ሁኔታ ተዘጋጅተናል። ግብር ከፋዩም ያው በተፈቀደለት ወይም ደግሞ ባለው ጊዜ ውስጥ በጊዜ መጥቶ ክፍያቸውን የሚከፍሉ ከሆነ በተሰጠ ከሐምሌ 1 እስከ ሐምሌ 30 ስለሆነ ክፍያ ወቅት የደረጃ ምሯ በዛ ጊዜ ውስጥ ቀድሞ ቢመጡ፣ ለምን ዘግይቶ ከ20 በኋላ የሚመጡ ከሆነ አንደኛ ሲስተምም የመጨናነቅ ሁኔታ ይኖራል። ባንክም አካባቢ እንደዚያው ሲስተሙ ደግሞ ሲጨናነቅ ክፍያውን ቶሎ መቀበል ስለማይችል ችግሮች ሊፈጠሩ ስለሚችሉ ቅጣት ውስጥ እንዳይገቡ ከወዲሁ ቶሎ መጥቶ ክፍያቸውን ቢፈጽሙ የተሻለ ነው የሚል መልእክት ማስተላለፍ ወዳለሁ። ያ በጊዜ ገደቡ ለማሳወቅ አንደኛ ተጨማሪ ወለድ፣ ተጨማሪ ቅጣት እንዲቀጡ ይገደዳሉ። ሌላኛው ደግሞ የክሊራንስ አገልግሎትም ክልከላ ይጣልባቸዋል። ያው በሰዓቱ ግዴታቸውን ተወጥተው ክሊራንስ ወስደው ካላደሱ በስተቀር ደግሞ የንግድ ስራን በህጋዊ አግባብ ማስቀጠል አያስችልም። ሌላኛው ከዛ አለፍ ሲል ደግሞ በጊዜው ያላሳወቀ ሰው ደግሞ ንግድ ድርጅቱን እስከ ማሸግ የሚደርስ የህጋዊ እርምጃ እንዲወሰድ አዋጁ በዛ በግልጽ ያስቀመጠው ድንጋጌ አለ። ስለዚህ ከነዚህ ካላስፈላጊ ቅጣቶችም ተጠያቂነቶችም ራስን በመጠበቅ ያው በጊዜ ገደቡ ቀርበው እንዳሳውቁ ያው ዝግጅት አድርገን እየጠበቅን ያለ ነው። ሲስተሙ ቀለል ያለ መንገድ ነው። ወረፋ የለበትም፣ መጨናነቅም የለበትም። በስልኩ ነው የሚደርሰው። ግብሩ የሚከፍልበት ሲስተም የተዘረጋበት ቀላል መንገድ ነው። ስለዚህ እንደ በፊት መጨናነቅ፣ ግፊያ ምናምን የመሳሰሉት ነገር አይደርስበትም። ቴክስ ሲደርሰው አቅራቢያ በሚገኝ ባንክ ሄዶ ክፍያውን መፈጸም ነው። ከዛ በኋላ ደረሰኙን ያገኛል ማለት ነው። እንደዚህ ጋር ኃላፊነታችን መወጣታችን ማሳያ ስለሆነ ግብር መክፈያ ማብቂያ ላይ ከመሯሯጥ ከወዲሁ ጀምሮ አሁን ከሐምሌ 1 እስከ ጥቅምት 30 ሰፊ የመክፈያ ጊዜ ስላለን በእነዚህ ጊዜዎች ተረጋግቶ የመክፈልን ነገር አስቀድሞ የመክፈልን ባህል መላመድ አለበት። መብትን ለመጠየቅ ደግሞ ግዴታ መወጣት አለበት። ተስፋ እናደርጋለን ግብር አስከፋዩ መስሪያ ቤት በቂ ዝግጅት አድርጎ የክፍር ከፋዩን መጉላላት በሚያስቀር መልክ የተቀላጠፈ አገልግሎት ለመስጠት ተዘጋጅቷል ብለን እናምናለን። ምንም አይነት የጥሬ ገንዘብ የማንቀበልበት ጊዜ ነው። ይሄም ደግሞ የግብር ከፋዩን ጊዜ ታሳቢ ያደረገ ለሰራተኛውም ደግሞ እዚህ መጨናነቅ እንዳለመፍጠር በቴሌ በቴክስት እየደረሳቸው ነው የሚከፍሉትና ያ ነገር ዘንድሮም በዛው መልኩ እንደሚቀጥል ግብር ከፋዩ ይሄን ግንዛቤ ሊወስድ ይገባል ማለት ነው። የአገር ውስጥ ገቢ ግብርን በማሳደግ ለሚመጣው ከፍተኛ እድገት የሁሉም ድርሻ መኖሩ ግድም ይላል። የፌዴራል መንግስት ባሳለፍነው 11 ወራት ካቀደው 520 ቢሊዮን ብር በላይ ገቢ ግብር 466 ቢሊዮን ብር ገቢ መሰብሰብም ተችሏል። ይህንንም ባሳለፍነው ሳምንትም ጠቅላይ ሚኒስትር አብይ አህመድ ለፓርላማ ባቀረቡት ሪፖርት ላይ አጽንኦት ሰጥተው ተናግረዋል። የመጀመሪያው ማየት የሚገባን ገቢና ወጪያችንን ነው። በዚህ ዓመት መንግስት 529 ቢሊዮን ብር ገቢ ለመሰብሰብ አቅዶ ባለፉት 11 ወራት የዚህ ወር አልተጠቃለለም 466 ቢሊዮን ወይም 96% ገቢ ሰብስቧል። ይሄን በደረቁ ከአምና ጋር ስናወዳድረው ከፍተኛ መሻሻል ያለው ተብሎ ሊወሰድ ይችላል። ይህም የሚያሳየው ከጊዜ ወደ ጊዜ አገሪቱ ገቢ ግብር መጠን ከፍ እያለ መምጣቱን ነው። ሰላም።
በውቀት የታነጠ ትውልድን ለመፍጠር ጋንም ይደገፋል በትንሽ አተተ ለአገር ታማኞኝ ሳድርጌን እንድቻ ለወገን ለትውልድ አለይ ማስታወሻ መብቱን ግዴታው አውቆ ለተረዳ ጌታ ነው ግብር ከቶ አይደለም ምዳ ማየት የናፈቀ ዋገሩ በልጽጋ ግብር ለአገር ክብር ይላል ጥሩ ዜጋ ትዝጋ ንጹህ ትሁን ትፍካ መዲናችን ግብር ለአገር ክብር እንበል ሁላችን ሕፃናት ልጆቿን እንደ እናት መግባ ትኑር አዲስ አበባ እንደ ስሟ አብባ ግብር ከፋዩ ነው ያገር ባላደራው የከተማን ውበት መልኳን የሚሰራው መንገድ ትምህርት ቤት ሆስፒታል ሲሰራ እንዳኖርኩ አውቃለው የራሴን አሻራ ከዘመኑ ጋራ አብሬ ዘመኝ ክብር ከፍላለው ለቃሌ ታምኝ ማየት የናፈቀ ዋገሩ በልጽጋ ግብር ለአገር ክብር ይላል ጥሩ ዜጋ ትዝጋ ንጹህ ትሁን ትፍካ መዲናችን ግብር ለአገር ክብር እንበል ሁላችን ሁሉን ያየሁበት የኩራት ማማዬ ለመኖሪያ ምቹ ትሁን ከተማዬ ለእኔው ትሰጣለ ከራሴው ሰብስባ እንደዚህ ነውና ሀገር ሲገነባ የናፈቀ ዋገሩ በልጽጋ ግብር ለአገር ክብር ይላል ጥሩ ዜጋ ትዝጋ ንጹህ ትሁን ትፍካ መዲናችን ግብር ለአገር ክብር እንበል ሁላችን ማየት የናፈቀ ዋገሩ በልጽጋ ግብር ለአገር ክብር ይላል ጥሩ ዜጋ ትዝጋ ንጹህ ትሁን ትፍካ መዲናችን ግብር ለአገር ክብር እንበል ሁላችን።